እዚህ ጋር ይሄን ቪዲዮ ያያችሁ ሳለ እዚህ ጋር የሶስት ነጥብ ምልክት ነክታችሁ ከታች ደግሞ የካፕሽን ምልክት ከነካችሁ ይሄ ቪዲዮ በእንግሊዝኛ እየተተረጎመ ጽሑፉን እዚህ ጋር ታያላችሁ ማለት ነው። ይሄ እንዲው የምትፈልጉ ከሆነ እስከመጨረሻው ይሄን ቪዲዮ ተከታተሉ። የሆነ ሰው የናንተን የዩቲዩብ ቪዲዮ በእንግሊዝኛ ቋንቋ ለመተርጎም ወይም በእንግሊዝኛ ቋንቋ ለማያት ፈልጎ ከላይ የሶስት ነጥብ ምልክት አለች እሷን ነክቶ ካፕሽን የምለውን ስነካ እዚህ ጋር አናቨለብል ይላል። ስለዚህ የናንተ ቪዲዮ በእንግሊዝኛ አልተተረጎመም ማለት ነው። የናንተ ቪዲዮ በእንግሊዝኛ መተርጎም ደግሞ በአለማቀፍ ደረጃ የናንተ ቪዲዮ ግን እዚህ ጋር አንድ የኔም ቪዲዮ ሳሳያችሁ ካፕሽን ላይ ገብቼ ሳይ እዚህ ጋር እንግሊሽ አውቶ ዩናይትድ ስቴትስ እና አማሪካ አለ። እኔ ማውራው ቃል በአማርኛም በእንግሊዝኛም የተተረጎመ መሆን አለበት ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ያሲኑ ነኝ። ለዚህ ቻናል አዲስ ሆናችሁና ዛሬ ገና የመጣችሁ ካላችሁ እጅግ ድንቅ መረጃዎችን ታገኛላችሁ። ሰብስክራይብ በማድረግ የዚህ ቻናል ቤተሰብ እንድትሆኑ እየጋበዝኳችሁ የተከበራችሁ የቻናሌ ቤተሰቦች ዛሬ እጅግ ድንቅ መረጃ ይዤላችሁ መጥቻለሁ። እሱ ምንድነው? የእናንተ ቪዲዮ በአለም አቀፍ ደረጃ የአማርኛ ቋንቋን ለማያውቁ ሰዎች የአማርኛ ቪዲዮ የምትሰሩ ከሆነ አማርኛ ቋንቋ መናገር የማይችሉ ሰዎች የእናንተን ቪዲዮ በእንግሊዝኛ ተተርጉሞ ለነሱ እንድታይ ለማድረግ ከፈለጋችሁ ተከታተሉኝ እስከ መጨረሻው። ያንን ለማድረግ በቅድሚያ በስልካችን ወደ ክሮም ስቱዲዮ ላይ እንገባለን፣ ወደ ዩቲዩብ ስቱዲዮ በቀጥታ እንገባለን። በነገራችን ላይ የኛ ቪዲዮ በምናወራው በእንግሊዝኛ ከሆነ በቀጥታ ዩቲዩብ ራሱ ያን እኛ ምናወራውን ነገር በእንግሊዝኛ ስክሪን ላይ እየጻፈ ይተረጉማል። ግን ደግሞ እኛ ምናወራው አማርኛ ከሆነ ዩቲዩብ የተዘበራረቀ ነገር ነው የሚያስቀምጠው። ያንንም ካፕሽኑን ኦን ስናደርግ በብዛት አናቨለብል ነው ማለት ነው። ግን ካፕሽኑን ደግሞ ሴቲንግ ላይ ገብተን ኦን ካደረግን የተዘበራረቀ ቋንቋ ነው የሚያስቀምጠው። ስለዚህ እንዴት ያን ማስተካከል እንችላለን? ያንን ለማድረግ ወደ ዩቲዩብ ስቱዲዮ ከገባን በኋላ ወደ ቪዲዮ እንገባለን። ቪዲዮ በግራ በኩል ቪዲዮ የምላለ ወደ ቪዲዮ እንገባለን። በቅድሚያ ቪዲዮ ላይ ከገባን በኋላ መተርጎም የፈለግነው ቪዲዮ እዚህ ጋር እንከፍታለን። የኛ ቪዲዮ በአማርኛ ከሆነ ይሄን የአማርኛ በአማርኛ የሰራነው ቪዲዮ በአለም አቀፍ ደረጃ ለሌሎችም ሰዎች እየተረጎሙ ማለት ነው በራሳቸው በሚገባቸው ቋንቋ እየተረጎሙ እንዲያዩ ከፈለግን እኛ የሰራነው ቪዲዮ በአማርኛ ከሆነ ይህን ቪዲዮ ወደ እንግሊዝኛ መተርጎም እንችላለን እዚህ ጋር ማለት ነው። እዚህ ጋር ዲቴልስ እንላለ የኛን ቪዲዮ ከነካን በኋላ ዲቴልስ ላይ እንገባለን። በቅድሚያ ዲቴልስ ላይ ከገባን በኋላ ሰብታይትልስ እንል በግራ በኩል ወደ ታች ስትሄዱ ሰብታይትልስ የምትል አለች በግራ በኩል ማለት ነው። ሰብታይትልስ የምትሏን ትነኳታላችሁ። እዚህ ጋር ሰብታይትል ማለት ተጨማሪ ትርጉም የኛ ቪዲዮ ላይ ማስገባት ማለት ነው። ሰብታይትል የምትል እነካታለን። ሰብታይትል ከነካን በኋላ የኛ ቪዲዮ ኦሬዲ አውቶማቲካሊ እዚህ ጋር ኢንግሊሽ አውቶ ዩናይትድ ስቴትስ እንግሊሽ የሚል ጽፎ አንደኛ ላይ ልታገኙ ትችላላችሁ። እናንተ ሌላ ቋንቋ ግን እዚህ ጋር የተጻፈ ካለ እሱን ዲሌት ማድረግ አለባችሁ። በቅድሚያ ሌላ የተጻፈ ቋንቋ ካለ እሱን ዲሌት አድርጉ። በነገራችን ላይ ሁላችሁም ጋር በእርግጠኝነት አውቶ እንግሊሽ አውቶ ትራንስሌት የሚል ጽሁፍ ይኖራል ብዬ ነው ማስበው። እዚህ ጋር ከገባን በኋላ አድ ነው የምናደርገው። መጀመሪያ እንግሊሽ አውቶ ትራንስሌት የሚለውን አድ እናደርግና የእንግሊዝኛ ቋንቋ ነው እኛ አሁን ማስገባት የፈለግነው። የኛ ቪዲዮ በአማርኛ ከሆነ ወደ እንግሊዝኛ ማስተርጎም ስለፈለግን በቅድሚያ አድ ብለን ቀጥታ ራሱ እንግሊዝኛ ተቀምጦ ስላለ እኛ አሁን የኛን ቪዲዮ እየተከተለን የምናወራውን ነገር አንድ በአንድ ወደ እንግሊዘኛ እየቀየረን ነው ማለት ነው መሄድ ያለብን። ስለዚህ አድ እንላለን በቅድሚያ ማለት ነው።
እንግሊዝኛ ውጪ ወደ ሌላ ቋንቋ መተርጎም ከፈለገን አድ ላንጉጅ የሚል አለ በግራ በኩል አድ ላንጉጅ የሚለው ነክተር ወደ ፈረንሳይኛ ከፈለገን ወደ አረብኛ ማስተርጎም እንችላለን ግን ወደ እንግሊዝኛ ስለሆነ ራሱ የተቀመጠው እንግሊዝኛ ላይ ስለሆነ አድ በማለት እንጀምራለን አድ ስንል እዚህ ጋር 3 ኦፕሽኖችን ነው ምናገኘው የመጀመሪያው ታይፕ ማኑዋሊ ነው ራሳችን የምናወራው ነገር በጽሁፍ መልኩ እየጻፈን ማስቀመጥ እንችላለን አውቶ ሳይን የሚለው ደግሞ YouTube በራሱ ጊዜ የምናወራው ነገር ስክሪን ላይ እየጻፈ የምትተረጉምበት ኦፕሽን ነው ያ ደግሞ ሊሆን አይችልም ለኛ ምክንያቱም የኛ የምናወራው በአማርኛ ስለሆነ ያን አማርኛ በእንግሊዝኛ አድርጎ YouTube እየጻፈ ለማስቀመጥ ስለሚያስቸግር አውቶ ላይ ማድረግ ትንሽ ሊያስቸግር ይችላል ምክንያቱም አውቶ ላይ ካደረገን እኛ የአማርኛ ቪዲዮ ከሆነ ይሄን ቪዲዮ YouTube በእንግሊዘኛ ይያረገ ለማስተርጎም ሊከብዶ ስለምችል እኛ ታይፕ ማኑዋሊ ነው ማድረግ ያለብን ታይፕ ማኑዋሊ ያደርገን የምናወራውን ወርድ እያንዳንዱን ወደ እንግሊዘኛ እየቀየርን ነው ማስቀመጥ ያለብን ያን እንዴት ማድረግ እንደምንችል አሳያችኋለሁ ምክንያቱም እኛ ምናወራው አማርኛ ከሆነ ወዴት ወደ እንግሊዘኛ እየተረጎምን ማስቀመጥ እንደምንችል እናያለን ምክንያቱም ይሄ ነገር በጣም ወሳኝ ነገር ነው የኛን ቪዲዮ ማየት የምፈልገው አማርኛ ከሆነ ወይ ኢትዮጵያውያን ወይ አማርኛ የሚችል ሰው ብቻ መሆን የለበትም እያንዳንዱ በተለይ አሁን ዩቲዩብ ላይ የበዙት ህንዳውያን ናቸው በብዛት በተለይ ለነሱ መድረስ አለበት እኛ ቪዲዮ ስለዚህ ያን ቪዲዮ ወደ እንግሊዝኛ ይያረግን ለሌሎችም እንድደርስ ማድረግ አለብን ማለት ነው ታይፕ ማኑዋሊ ነው ማድረግ ያለብን የምናውራትን ነገር እያንዳንዱን በእንግሊዝኛ ይያረግን ማስቀመጥ አለብን ማለት ነው ስለዚህ ታይፕ ማኑዋሊ እንላለን ታይፕ ማኑዋሊ ካልን በኋላ የኛን ቪዲዮ እናስጀምራለን ማለት ነው የኛን ቪዲዮ እናስጀምራለን የኛን ቪዲዮ ስናስጀምር እያንዳንዷን ከመጀመሪያ ጀምሮ እኛ ምናውራትን ነገር ማስቀመጥ አለብን ለምሳሌ እዚህ ጋር አንድ የኔ ቪዲዮ አለ ይሄን ቪዲዮ በመጀመሪያ አጫውታለሁ ፕሌይ የምትል እዚህ ጋር ራሷ ተመጣለች ፕሌይ የምትል አለች እሷን ከመጀመሪያው ጀምሮ ፕሌይ በማለት ማጫውት ጀምራለሁ ስለዚህ እኔ ያወራሁትን በአማርኛ ያወራሁትን ነገር በእንግሊዝኛ እንድትተረጉምልኝ ስለምፈልግ በቀጥታ ያወራሁትን ጽሑፍ የት ላይ ጽፋለሁ ማለት ነው መጀመሪያ ሴኮንዱን ማየት አለባችሁ ስኬት ያወራችሁ ለምሳሌ ፕሌይ ብዬ ይሄን ቪዲዮ ሲያስጀምር ይሄ ቪዲዮ ይሄን እንደምታዩት ማጫውት ጀምሯል የማወራው ነገር ሴቭ አረጋለሁ በጭንቅላቴ እስከየትኛው ሴኮንድ ድረስ እንደሚያወራው ለምሳሌ እየቆጠረ ነው እስከ 10 ምናምን ሴኮንድ ይህ ቪዲዮ በዚህ ቪዲዮ እኔ ያወራሁትን ነገር እጽፋለሁኝ ማለት ነው በአማርኛ እጽፋለሁኝ ለምሳሌ እስከ 10 ሴኮንድ እስከ 16 ሴኮንድ ያወራሁትን ነገር ከሰማ በኋላ ይሄን ያወራሁትን ነገር እጽፋለሁኝ ማለት ነው ይሄን ያወራሁትን ነገር ምጽፍ በጎግል ትራንስሌት አፕሊኬሽን ላይ ነው ምጽፈው ምክንያቱም ያወራሁት አማርኛ ስለሆነ ወደ እንግሊዝኛ እንድትተረጉምልኝ ስለፈለኩኝ ያወራሁትን ጽሑፍ እዚህ ጎግል ትራንስሌት ላይ አማርኛ ወደ እንግሊዝኛ ካረኩ በኋላ ያወራሁትን ቴክስቶች ወይም ያወራሁትን አውዲዮ ወደ ቴክስት እቀይርና እዚህ ጋር ጽፋለሁኝ ማለት ነው አንድ ፍሬ ሳላስቀር እጽፋለሁ ለምሳሌ በአማርኛ ለመጻፍ የሚያስቸግሩ ለምሳሌ ኮፒራይት የሚለው ጽሑፍ በአማርኛ ወይም ወደ አማርኛ ለመቀየር የሚከብዱ ወርዶችን ዳይሬክት በእንግሊዝኛ ያያረግን ለምሳሌ ቪዲዮ የሚለው በእንግሊዝኛ በአማርኛም ስለሌለ ምንም ችግር ስለሌለው ቪዲዮ ያያረግን እንጽፋለን እንዲሁም ኮፒራይት የሚለው በእንግሊዝኛ በእንጽፈው ችግር የለውም እንደዚህ ያያረግን ከጻፍን በኋላ እንደዚህ ያደረግን ከጻፍን በኋላ እናስተረጉማለን ማለት ነው። ይህን የእንግሊዝኛ ጽሑፍ ኮፒ ካደረኩኝ በኋላ እዚህ ዌብሳይት ላይ ተመልሽ እዚህ ዩቲዩብ ስቱዲዮ ላይ በመመለስ ፔስት አደርጋለሁኝ የሚስተካከልም ካለ አስተካክላለሁኝ ማለት ነው እዚህ ጋር ፔስት አደርጋለሁኝ ከዛ በኋላ እስከ 16ኛ ሴኮንድ ያለው እኔ ያወራሁት በአውዲዮ ያወራሁት ተተርጉሞልኛል ማለት ነው በአውዲዮ ያወራሁት ተተርጉሞልኛል እስከ 16ኛ ሴኮንድ ድረስ ያለው በአውዲዮ ያወራሁት ወደ እንግሊዝኛ ተርጉም ያለሁኝ ማለት ነው ከ16ኛ ሴኮንድ በኋላ ያለውንም ማለት ነው አውዲዮን ከሰማ በኋላ በዚህ መልኩ አሁንም ወደ ዩቲዩብ ወደ ጎግል ትራንስሌት በመሄድ በድጋሚ አሁንም አስተረጉማለሁኝ ማለት ነው በዚህ መልኩ ሙሉ ቪዲዮን እያስተረጎምኩ እስከ
ፍጻሜ እተረጉማለሁ እስከመጨረሻ ይሄን ቪዲዮ ወደ እንግሊዘኛ ቀይራለሁ እንግሊዘኛ ወይም አማርኛ ተናጋሪዎች ላልሆኑ ይሄን ቪዲዮ በዚህ መልኩ አዳርሳለሁ ማለት ነው በዚህ በመታወቅ መሰረት ቀለል ያሉና ለመጻፍ እንግሊዘኛ የተወሰነ የሚንችል ከሆነ ደግሞ በጣም ቀላል ነው የሚሆነው እንደዚህ ለማስተርጎም ዳይሬክት የምናቃቸውን ወርዶች እዚህ ጋር በመጻፍ መተርጎም ወይም ማስተርጎም እንችላለን አሁን ያስተርጎም ነው በአማርኛ ያወራነው ቪዲዮ ወደ እንግሊዘኛ ነው ስለዚህ ማንኛውም ዓለም ላይ ያለው ሰው የኛን ቪዲዮ እየተረጎመ ካፕሽኑን ኦን እያደረገ ማየት ይችላል ማለት ነው በቀላሉ በመታየት መሰረት ማየት ይችላል ማለት ነው በመታየት መሰረት በነገራችን ላይ የኛ ቪዲዮ በአማርኛ ከሆነ የኛም ቪዲዮ ወደ እንግሊዘኛ መተርጎም ወይም መቀየርም እንችላለን በመታየት መሰረት ማለት ነው በነገራችን ላይ ይህ ታይፕ ማኑዋሊ ወይም ራሳችን ታይፕ ያደርገን የምንጽፍበት ወይም ራሳችን ታይፕ ያደርገን የምንጽፍበት መንገድ ነው ከዛ በኋላ ያን ከጨረስን በኋላ ፓብሊሽ ከማድረጋችን በፊት ድራፍት ነው እናደርገው ማለት ነው ሴቭ እናደርግም መጀመሪያ ኤዲት የሚደረጉ ነገሮችን ኤዲት ማድረጋለብን ሌላ ቋንቋ መጨመርን ከፈለግን አድ ላንጉጅ እንላለ ሌላ ቋንቋ መጨመር ከፈለግን አድ ላንጉጅ እንትላን በመንካት ያማርኛ ወደ አማርኛ መተርጎም ከፈለግን አማርኛ ከምትላን በመንካት ምናውራቱን ነገር በሙሉ በአማርኛ አንድ በአንድ በመጻፍ ማስቀመጥ እንችላለን ማለት ነው ወደ አማርኛ መቀየር ከፈለግን በዚህ መልኩ መቀየር እንችላለን ከፈለግን ደግሞ እኛ ቪዲዮ እንግሊዘኛ ከሆነ ምናውራው እንግሊዘኛ ከሆነ ደግሞ አውቶ ሳይን የምትላን ኦን ስናደርግ በቀጥታ ምናውራው ነገር በራሱ ጊዜ ይመዘገባል በራሱ ጊዜ ይጻፋል ማለት ነው አውቶ ሳይን ካደረግን እኛ ምናውራው ነገር በራሱ ጊዜ አንድ በአንድ ይጻፋል አንድ በአንድ ይመዘገባል ማለት ነው ግን ደግሞ ምናውራው ሌላ ቋንቋ ነው አማርኛ ምናምን ከሆነ በዚህ መልኩ ማስቀመጥ እንችላለን ማለት ነው እና ተከባቾ ቻናሌ ቤተሰቦች በጣም አስፈላጊ ከሆነ የቪዲዮቻችንን ታይትል መቀየር እንችላለን የቪዲዮቻችን ታይትል አማርኛ ከሆነ ታይትሉን ወይም የቪዲዮቻችን ርዕስ እንግሊዘኛ YouTube እንድረዳን YouTube ለሌሎች እንዲያዳርስልን YouTube የኛን ቪዲዮ ለሺዎች በሺዎች በሚሊዮኖች ለሚቆጠሩ ሰዎች እንዲያዳርስልን ታይትሉን እዚህ ጋር አድ የምትል በመንካት ታይትል እንደ ዲስክሪፕሽን መተርጎም እንችላለን ወደ እንግሊዘኛ ሲንተርጎም ግን እዛ ጋር እኛ ጻፍነው መጀመሪያ ላይ የሞላ ነው አይቀየርም YouTube እንድረዳን ብቻ ነው እዚህ ጋር እናስተርጉመው ማለት ነው እዚህ ጋር ታይትል እንደ ዲስክሪፕሽን የምትላለች ማስተርጎም እንችላለን ማለት ነው ታይትል እና ዲስክሪፕሽን ማስተርጎም እንችላለን ማለት ነው አሁን የሰራሁትን ቪዲዮ YouTube ላይ ገብቼ ላሳያችሁ ለምሳሌ YouTube ላይ ገብቼ አሁን የሰራሁትን ቪዲዮ ታይትሉ ካፕሽኑ ኦን አድርጌ ሳሳያችሁ በእንግሊዘኛም በአማርኛም የተተረጎመ ዋናው ነገር ግን ወደ እንግሊዘኛ መተርጎሙ ነው ግን የአማርኛ የእንግሊዘኛ ቪዲዮ ከሆነ የሰራችሁት ወደ አማርኛ ማስተርጎም ትችላላችሁ በዚህ መሰረት ማየት ትችላላችሁ ይታያችኋል አሁን የሰራው ቪዲዮ ካፕሽን ሳበራ እኔ በአማርኛ ሳውራ በእንግሊዘኛ የተቀመጠ ትርጉም ታገኛላችሁ ማለት ነው በዚህ መልኩ የእናንተ ቪዲዮ ከፈለጋችሁ ወደ አማርኛ ከፈለጋችሁ ወደ ፈረንሳይኛ ወደ አረብኛ ወደ ምትፈልጉ ቋንቋ ማስተርጎም ትችላላችሁ ማለት ነው ውድና የተከበራችሁ ቻናሌ ቤተሰቦች አብራችሁ የነበርኩት ያሲኑ ነበርኩኝ በቀጣይም ሌላ ድንቅ መረጃ ይዤላችሁ እስከምመጣ ባይ